200 ቁጥር ላይ ለሀጋሮች በቀጥታ ስርጭት የሚጸለይበት ለዩ ጊዜ አርብ ከምሽቱ 3 ሰዓት ጀምሮ በ400 ቁጥር በረከት የምንገናኝበት ጊዜ ነው። አራት መቶ ቁጥር ዘር ከዛ ይሄ ልጅ ያለምንም ቀዶ ጥገና በዛው ዳነ። ሰኞ ስራ ሲሄድ 26 ኩንታል የማላቀው ሰው አምጥቶ ሸጠት ሰጠኛለ ብሎ አራገፈልኝ አለ። በስንተኛ ቀን አረኔ የማላቀው የከከለ የሚባል ሰውዬ 400 ሺህ አካውንቴ ላይ ያስገባልኝ አለኝ። ላንቺም ላንተም ለመላው ቤተሰቦቻችሁ ድንቅ ነገር የሚያደርግበት ጊዜ ነው። እግዚአብሔር ሰው በቀጥታ ስርጭት ሲናገር አሜን ብዬ ተቀበልኩ። ልጄን ይጀመጣው ቴሌቪዥኑ ነክቼ ያንን ቦታ የነካውት በማዕዘነ የባብ ጭንቅላት ነው ተንሸራቶ ወደቀ። ዘር ያላችሁ ዝሩ ተባለ። አሁን ባለ ሁለት ቤት ባለቤት አድርጎኛል። 23000 ብር ልከውላላለች። ዘር 400 ብር ዝሩ ምናምን ሲባል ያንን 400 ብር ዘራው። እዛው ቴሌቪዥኑ ስር ቁጭ ብዬ መከታተል ጀመርኩኝ። ያንን ከዘራው በኋላ እግዚአብሔር ይመስገን ሱቅ ከፈትኩኝ። እግዚአብሔር ይመስገን ያንን ሱቅ እየሰራው ነው። ድጋሚ ስዘራ 200 ሺህ ብር አገኘው። ሰላም፣ ክብር ለጌታ ለኢየሱስ ክርስቶስ ይሁን። ውድ የእግዚአብሔር ቤተሰቦች በመላው ዓለም ያላችሁ፣ ስፔሻሊ በኢትዮጵያ ያላችሁ፣ በኤርትራ ያላችሁ እግዚአብሔር አምላክ ስሙ የተባረከ ይሁን። እንደገና ዛሬ በ400 ቁጥር የምንባረክበት ልዩ የፓርትነሮች ጊዜ ደረሰ። አርብ ከምሽቱ 3 ሰዓት በቀጥታ ስርጭት እንደተለመደው በእግዚአብሔር ፊት ዘሮቻችንን ይዘን የምንዘራበት የምንቀርብበት እግዚአብሔር ተአምራት የሚያደርግበት ጊዜ ቀን ተቀጥሮለት አርብ ከምሽቱ 3 ሰዓት ጀምሮ በቀጥታ ስርጭት በ400 ቁጥር በረከት የምንገናኝበት ጊዜ ነው። እግዚአብሔር አምላክ ይባረክ። ሁል ጊዜ እንደምናደርገው ልክ እንደሰማችሁት ይሄንን ዘር በመዝራት እግዚአብሔር ብዙዎችን ፈውሷል። ብዙዎችን ነጻ አውጥቷል። ብዙዎች ታሪካቸው ተቀይሯል። ብዙዎች በሚገርም ሁኔታ በፍጥረታዊ ዓለም በመንፈሳዊ ዓለም በረከት ተባርከዋል። ይሄ በረከት በሕይወታችሁ ላይ እንደገና የሚቀጥልበት በእግዚአብሔር ፊት ዘሮቻችንን በማስቀመጥ እግዚአብሔር አምላክ ፊት ታላቅ ነገር እንዲሆንልን ወይም ከእግዚአብሔር ትልቅ ነገር ለመቀበል የምንዘጋጅበት ልዩ ጊዜ ነው። አርብ ሁላችሁም ተጋብዛችኋል። እግዚአብሔር አምላክ ልክ አሁን እንደሰማችሁት ምስክርነት ላንቺም ላንተም ለመላው ቤተሰቦቻችሁ ድንቅ ነገር የሚያደርግበት ጊዜ ነው። ስለዚህ በዚህ ቀን በ400 ቁጥር ላይ የምትይዙትን የ400 ብር ዘሮቻችሁን ይዛችሁ በቀጥታ ስርጭት እግዚአብሔር አምላክ በዚህ ጊዜ አያልፈኝም፣ አብ ልጁን ኢየሱስ ክርስቶስን በመስቀል እንደሰጠ እኛም ደግሞ በእግዚአብሔር መንግሥት ላይ ስጦታዎችንና ዘሮችን በመዝራት የምንባረክበት ጊዜ እንደሆነ አውቃለሁ። ይሄ ጊዜ እንዲያመልጠኝ አልፈልግም ብላችሁ ከዚች ማስታወቂያ ከሰማችሁበት ጊዜ ጀምሮ የምትፈልጉ አሁኑኑ ዲፖዚት አድርጋችሁ ለዛን ቀን ደረሰኞቻችሁን ይዛችሁ በቴሌቪዥኑ ፊት ለፊት ማጸለይ ትችላላችሁ፣ ወይም ደግሞ ፕሮግራሙ መከተል ትችላላችሁ። አሊያም በዛን ቀን ደግሞ በተጠቀሰው ቀን ተዘጋጅታችሁ ይህንን ዘር ይዛችሁ በብዙ ከእግዚአብሔር በረከት የምንቀበልበት ጊዜ እንደሆነ አምናችሁ እንድትጠብቁ ለሁላችሁ ማሳሰብ ፈልጋለሁ። በዚህ ቀን እግዚአብሔር ብዙ ሺህ ሰዎችን እባርካለሁ፣ የሰማይን መስኮት እከፍታለሁ፣ አትረፍርፌ በረከትን በሕይወታቸው ላይ አመጣለሁ፣ የበረከትን ዝናብ አዘንባለሁ። በዚህ ዘር ማንም ሳይታሰብ የሚቀር ማንም ሰው የለም ብሎ እግዚአብሔር አምላክ ተናግሮኛል። ስለዚህ ሁል ጊዜ እንደምታደርጉት በእነኚህ ፖስታዎች ውስጥ ዘሮቻችሁን አስገብታችሁ በፊት ለፊት ባለው በቴሌቪዥን መስኮት ወይም ፊት ለፊታችሁ አድርጋችሁ ቀኑን እንድጠብቁላችሁን ማሳሰብ ፈልጋለሁ። ያ ቀን ድንቅ ቀን ነው፣ የሚገርም ነው። እግዚአብሔር አምላክ ይባረክ። ስለዚህ ሁላችሁንም አርብ እንገናኛለን። ጌታ ይባርካችሁ። በ400 ቁጥር የምንባረክበት ጊዜ ነው። ተባረኩ። ከሁላችሁም ጋር እግዚአብሔር አምላክ መልካም ነገር ያደርጋል። ከሁላችሁም ሕይወት ላይ ቀንበር ይሰብራል። ታሪካችሁ ይቀየራል። አዳዲስ ነገሮች ይሆናሉ። እግዚአብሔር አምላክ ድንቅ ነገር ያደርጋል። ተባረኩ። በዛን ቀን እንገናኝ። አርብ ከምሽቱ 3 ሰዓት እንገናኛለን። ጌታ ይባርካችሁ። ተባረኩ።
አርብ ግንቦት 30 በቀጥታ ስርጭት ይተላለፋል።